አማና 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 ይላል። ትርጉሙ ምንድነው? አደራ ማለት ነው። ዛሬ በቅዳሜ ከሰአት ታብለናል። አደራ የተባለ ትምህርት ቤት ወይም አማና በሚል የሚታወቅ ተማሪ ቤት ነው ያለነው። እንግዲህ የትምህርት ቤት የሁለተኛ ደረጃ ትምህርት ቤት ሲሆን ሞዴል ተማሪ ቤት እንደሆነ ይታወቃል። እዚህ በቅሎ ቤት አካባቢ ነው የሚገኘው። እንግዲህ አማና ወይም ደግሞ አደራ በትርጓሜው ያለው ትምህርት ቤት ምን ያህል አደራን ይጠብቃል የሚለውንም እግረ መንገድ እናያለን። አማናን ትምህርት ቤት ጎብኙልን፣ ብቅ በሉ ተብለን የመጣ ነው። ያለውን ነገር አብረን እኛም እናያለን፣ ያየነውን ደግሞ ለእናንተም እንነግራለን ማለት ነው። አማና ሞዴል ሁለተኛ ደረጃ ተማሪ ቤት ይኸው በቅዳሜ ከሰዓት አብረን እንየው። ቤቶች ተነስተለን ተነስተለን ሰላም እንደምን አደርሽ? ተነስተለን እግዚአብሔር ተመሰገነ። አማን ነው እንኳን ደህና ቆያችሁ። ሰግናለሁ ስለመጣው ደስ ብሎኛል። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እስኪ እንተዋወቅ። እኔ አሚና መኖር እባላለሁ። የአማና ሞዴል ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርት ነኝ። አማና ማለት አደራ ማለት ነው ያልን እየነገርናቸው ነበር ለትምህርት ቤት። አዎ አደራ ልጅ እዚህ የሚመጡ ተማሪዎች ትምህርት በራሱ የተሰጠን አደራ ነው። እኛም ደግሞ አደራችንን ለመወጣት የተዘጋጀን መምህራኖች ነን። እሰይ በጣም ደስ ይላል። በፊት በመምህርነት ሙያ ውስጥ ነበርሽ? አዎ 1994 ነው ማስተማር የጀመርኩት። እሺ ፊዚክስ አስተማሪ ነኝ። እሺ ሌላ ሙያ አለኝ? ትምህርት ምዘና ባለሙያ ነኝ። አዎ። እና ደግሞ ሶሺዮሎጂ ኦፍ ኤዱኬሽን ነው የተማርኩት ሌላኛው ሙያ። ስለዚህ ትምህርትን በማስተማርም ትምህርትን በመመርመርም የኃላፊነቴን ለመወጣት በትንሹ ዝግጅት አለኝ። መልካም። ስለዚህ ፒኤችዲው በምን ሙያ ነው ማለት ነው? በየትኛው ዘርፍ ነው? ሶሺዮሎጂ። ሶሺዮሎጂ። ይሄ በጣም ደስ ያሰኛል። አመሰግናለሁ። አዎ በጣም ደስ ያሰኛል። መልካም ዶክተር። ትምህርታችን እንግዲህ ላስቆም። በደስታ ዶክተር፣ በደስታ። ምን ጀምሮ አሁን ተማሪዎች መጥተው መጀመሪያ ከሚመዘገቡበት ክፍል ይሆናል ማለት ነው። እሺ። ጤና ይስጥልን እንዴት ናችሁ? አማን ነው አለን መስገን። ተማሪዎች መጥተው የሚመዘገቡበት ነው። መረጃዎች ይወስዳሉ፣ እዚህ ዶክመንታቸውን ያስረክባሉ እና መጥተው እዚህ የሚፈልጉትን መረጃ ከወሰዱ በኋላ ውሳኔያቸውን እዚው አሳውቀው ተመዝግበው ይሄዳሉ ማለት ነው። ትምህርት ቤቱ አሁን ከ9 እስከ 11 ያክል ያስተምራል። 2018 ደግሞ የራሳችን 11ኛ ክፍል ተማሪዎች ወደ 12 ይሄዳሉ። ፍቃዳችን እስከ 12 ነው። ነገር ግን አሁን በዚህ አመት ከ9 እስከ 11 እናስተምራለን። አዎ። ስለዚህ የመጀመሪያዎቹ 12ኛ ክፍል ፈታኞች የሚሆኑት 2018 ላይ እንገናኝ። ኤኤ ይደረድራሉ መቼም። ኤኤ ሳይሆን እሱ ብቻ አይደለም፣ በእውቀት ብቻ ሳይሆን በስነ ምግባርም የታነጹ በጣም ራሳቸውን የሆኑ በጣም እንግዲህ ለኢትዮጵያ ብቻ ሳይሆን ለዓለም ተምሳሌት የሚሆኑ ልጆች አቅማችን የምናፈራበት ምክንያት ነው። ይሄ ነው ሙሉ ተማሪ ማለት ዶክተር የነገሩን ነው። አማና ሞዴል ስኩል ነው። ሎጎቹ ሼፒንግ ዘ ፊውቸር። እሺ ሎጎ ላይ ማንኛውም እውቀት ለሚፈልግ ሰው አሁን የኛ ትምህርት ቤት ተማሪዎች ብቻ ሳይሆኑ ማህበረሰቡ ውስጥ ያሉ ተማሪዎች ከየትኛውም ትምህርት ቤት መጥተው መማር የሚችሉበት ነው እና ግብዣችን ነው። ትምህርት ቤቱን አመሰራረቱ አጭር የሆነ መግለጫ ያለስ ነው። ይሄኛው እንደምታዩ የተሰጠን ፈቃድ ነው። እስከ 12 ያክል ማስተማር እንደምንችል ነው። እነዚህ የምታያቸው ምሁራን ፕሮፌሰር እዚህ ጋር ዶክተርም አሉ ዶክተር ብርሃኑ፣ እነዚህ ሁሉ ተሰብስበው የሚያደርጉት በኢትዮጵያ ላይ ያሉ ሃይ ስኩሎች ላይ ሄደው ወልቅጤ ዩኒቨርሲቲን ጨምሮ የሳይንስ መምህራንን የሳይንስ ላብራቶሪን እንዲጠቀሙበት በራሳቸው ሁሉ ነገራቸውን ችለው መምህራኖች መገኘት ብቻ ነበር የሚጠበቅባቸውና እያስተማሩ እያሰለጠኑ የመጡ መምህራኖች ናቸው። ይሄ የቦርድ አባላችን ነው። የማህበራዊት ላይ በተለይ የበጎ አድራጎት ስራ ላይ ተሸላሚ ነው። አሁን ወዴት ነን?
አሁን እዚ ወለል ላይ እናገኛቸው መማሪያ ክፍሎችና የአይቲ ላብራቶሪ አለ። ወደ ክፍል ገብቼ ላሳይ። መልካ መልካ መማሪያ ክፍሎቻችን። አንዱን በር አንድ ጠረጴዛ ለአንድ ተማሪ። አዎ ፒስንካ አንድ ጠረጴዛ አንድ ወንበር ለአንድ ተማሪ። ሁሉም ተማሪ ይገባዋል። በጣም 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 ቆንጆ ነገር ነው። በጣም ቀለሙ ምኑ ምኑ በጣም ያምራል። ቤስት ኳሊቲ። ስለዚህ ቲቸር ነኝ እኔ። በጣም ቆንጆ ነው ኳሊቲ። ስለዚህ በአንድ ክፍል ውስጥ ምን ያህል ተማሪ ይኖራል ማለት ነው? ተማሪ ብቻ ነው የሚኖረው። በጣም ልዩ ነው። በጣም ልዩ ነው። በጣም ልዩ ነው። እንግናለን። በመቀጠል ደግሞ ለተማሪዎቻችን ያዘጋጀ ነው የኮምፒውተር ሳይንስ ወይም ኢንፎርሜሽን ቴክኖሎጂ ተብሎ ርዕስ በተሰጠው ትምህርት ላይ የሚማሩበት ይሆናል ማለት ነው። ከለር ኮምቢኔሽንም አለው የገባባቸው። አዎ ክፍሎቹ ራሳቸው ትርጉም አላቸው የሚሰጡት መጋረጃዎቻችንን ካየሃቸው የላብራቶሪዎቹ ይለያል። አውነት ነው። ብርሃን እንዳይረብሻቸው ያለው የክፍሉ ቀለምም ቆንጆ ሆኖ እንዲስባቸው ተጠርቆ የተሰራቸው። ዋው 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 ዋው። እዚህ ክፍል ውስጥ አንድ ኮምፒውተር ብቻ አለ የሚገኘው ያንድ ክፍል። ስለዚህ ያንድ ክፍል ተማሪዎች ሙሉ ወደዚህ ሙቪ ያረጋሉ ማለት ነው። አዎ አንድ ክፍል ተማሪ ብቻ ነው ገብተው ይማረው። አንድ ተማሪ አንድ ኮምፒውተር ላይ ተቀምጦ ነው ይማረው። እዚህ ትምህርት ቤት ውስጥ መታያቸው የተማሪዎች መቀመጫ፣ የተማሪዎች መጻፊያ ጠረጴዛ እሺ ራሳችን ነው ይሰራሉ። የመማሪያ ክፍል በር ላይ የዚህ ነገር አለ። እሱ ምንድነው ተማሪዎች ተጨማሪ መጻፍ ካለባቸው እሺ ስፖርት ሰርተው የቆሸሸ ልብስ ቢኖርባቸው ለአንድ ተማሪ አንድ የተሰጠ ነው። ይሄም እዚሁ ነው የተሰራው። እውነት? አዎ። ይሄም እዚሁ ነው የተሰራው። አዎ። ምን ደሳው ሲንታቀልሽ ካምፓስ ላይፍ ፊልሞች አሉ አይደል? አዎ እነሱ ላይ ነው ብዙ ጊዜ የምናየው። አሁን በቃ አገራችን ጥሩ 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 ነገር ነው። የዚህን ያህል ወደ ለተማሪዎቻችን እንዲማቅረብ እንችላለን። ይገባቸዋል ያልሽው ይሄንን ነው። ከዚህም በላይ ይገባቸዋል። የግዴታ ነው። ንጽህና መጠበቂያ ሽንት ቤት ያስፈልጋል። ሽንት ቤቶቹ ደግሞ በየ ወለሉ ላይ ያሉት የወንድ ብቻ ከሆነ የወንድ፣ የሴት ብቻ ከሆነ የሴት ነው እና ውሃ ያለው ንጹህ ሽንት ቤትም አለ ለተማሪዎች ያለ። በጣም ጥሩ መልካም። እንዴት ናችሁ? እንዴት ናችሁ? ዋው! እንዴት ናችሁ? ቸሪ ሰላም ናችሁ? አማን ነው? አረ በለ በጣም ደስ ይላል። አሁን የገባችሁት እሺ ኬሚስትሪ ላብራቶሪ ውስጥ ነው። እዚህ ቲቸርስ እናይቱም አሉ። እሺ ሀጎስም እዚህ አሉ። እነሱ ምን እየሰሩ እንደሆነ ያሳዩዋቸዋል። ምናልባትም ቲቸር ከፈቀዱ አለበሳችሁም ጋዋል። ምናልባት ፈቃዳቸው ከሆነ አንድ ኤክስፐሪመንትም ሰርታችሁ ብትዩ ደስ ይለናል። ደስ ይለናል። ስጦታም ይኖራቸዋል ብዬ አስባለሁ። በጣም ጥሩ መልካም። ከየትኛውን ጀምር? እሺ ከዛኛውን ጀምር። ማንን በልንታወቅና ምን እንደምትሰሩ ክሮችን ምታስተዋውቂ? እሺ እኔ ስሜ ክላስ ጃፈር ይባላል። የክሮ አባላቶች ስም ደግሞ እሱ አዲል ይባላል። ሪሃን ዘከሪያ አዲል፣ እንዲሁም ደግሞ መምህር ሀጉስ አለን። መሀል ያሉትስ? መሐመድ አለንሳለን። ዛሬ የምንሰራላቸው ኤክስፐሪመንት ፍሌም ቴስት ይባላል። ፍሌም ቴስት ብዙ ያለው ግሬድ ቴን ላይ የምንሰራው ኤክስፐሪመንት ሲሆን ይህ ፍሌም ቴስት ያለው ዋና ኦብጀክቲቭ ምንድን ነው ከተባለ አሁን እዚች ጋ የተለያዩ ሶስት ኤሌመንቶች እንመለከታለን። እነዚህ ኤሌመንቶቹን በሜታሎል አቃጥነን ባላቸው የብርሃን አሻራ አማካኝነት ምን ኤሌመንት እንደሆነ የምንለይበት ሲሆን አሁን ስንመለከት ኬሚስት ነበር ቡንሰን የሚባል። ይህም ኬሚስት ይህንን ሲስተም ተጠቅሞ ከአርባ በላይ የሆኑ ኤሌመንቶችን መለያየት ይችላል ማለት ነው። ስለዚህ አሁን ይህንን ኤክስፐሪመንት ለመስራት የብርሃን አሻራቸውን በደንብ ክሊር ሆኖ እንዲታየን መብራት መጥፋት አለበት ማለት ነው።
ኤሌመንቶቻችንን ከጨመርን በኋላ ወደ አልኮል እንዲዳለን ወይም ደግሞ ሜታኖላችንን እንጨምራለን ማለት ነው። ሜታኖልን ምን ጨምርበት ምክንያት የኮምፓውንዱ ቅድም እንደነገርኳችሁ በውስጡ እነዚህ ኤሌመንቶች ኮምፓውንድ ናቸው። ኮምፓውንድ ስንል አንድ ሜታል እና አንድ ነን ሜታል ያላቸው። ስለዚህ ኤታኖል መግባቱ ሜታሉን አቃጥሎልን ቀለሙን የብርሃን አሻራውን እንድንለይ ያደርገናል ማለት ነው። የሰው ልጅ የተለያየ አሻራ እንዳለው ሁሉ ኤሌመንቶችም ሁሉም የተለያየ አሻራ የተለያየ ብርሃን አሻራ ነው ያላቸው። ስለዚህ አሁን ለምሳሌ ክሎሪን ላይ ያለው ሶዲየም ሊሆን አይችልም፣ ሶዲየሙ ደግሞ ስትሮንቲየም ሊሆን አይችልም ማለት ነው። አሁን ምን እናደርገው ትንሽ ይቃጠልና ቀለም ውስጥ ይወጣልን ነቅነቅ እናደርጋለን ማለት ነው። አሁን ከከለሩ ማየት እንደምትችሉት እዚች ጋር ኮፐር ምን አይነት ቀለም ነው ያወጣልን? አረንጓዴ። እዚች ጋርም ሶዲየም እንደምታዩት የራሱ አይነት ከለር አለው። ስትሮንቲየምም ቀይ አውጥቶልናል። ስለዚህ ከዚህች አሁን ምን አንድ ቶፒክ ወሰድን ማለት ነው። ሁሉም ኤሌመንት የራሱ የሆነ የተለያየ ብርሃን አሻራ እንዳለው ከዚህ አየን ማለት ነው። እናመሰግናለን እናንተ። እንዴት ናችሁ? ሳ ፍርዶስ ሳ ቢታኒያ እና መምህርት ሰናይት ናቸው። መምህርት ሰናይት እንዴት ናችሁ? አማን ነው? ይመስገን። እሺ፣ ዋናው ይሄ አላማው ምንድነው? በአካባቢያችን የምናገኛቸውን ቀጠሎችም ሆነ ምኖችን ወደ ኬሚስትሪ እንዴት አድርገን መቀየር እንችላለን? በአካባቢያችን የምንጠቀምባቸውን ነገሮች እንዴት ወደ አለው ቴክኖሎጂ አሳድገን እንዴት ማድረግ እንችላለን ነው። እስካሁን በመናየው በባህላዊ መንገድ የተሻለ መንገድ ምን ተጠቀምበት ነው። ወደዚህኛው እንትን ስንሄድ እነኚህ ስቲም ዲስቲሌሽን ወይም ሃይድሮ ዲስቲሌሽን ነው የሚባሉት። ይሄ በጣም ዘመናዊ የሆነ የኦይሎቹን ከፕላንቱ ላይ እነኚህ ኢሴንሻል ኦይል ወይም ፍሌቨር የሆናቸውን ኮምፖነንቶቹን እንዴት እንደምንለይ ነው። እቺ ያው መቀቀልክ ብረት ድስት እንደምንቀቅለው እና እንደምንታጠነው ይቀቀላል። ይሄ ተቀቅሎ እቺ ክሌቬንጀር በመትባለው ይለያል። በትነት መልክ ይሄዳል። በትነት መልክ ከሄደ በኋላ እዚ ወደ ኮንደንስ ያደርጋል፣ ወደ ላይ ይወጣል። እዚ እስኪወጣ ድረስ ምንድነው ትነት ነው። ግን እዚ ጋር በውሃ ይገባል፣ ውሃ ይወጣል። ኮንደንስ ስለሚያደርገው ሊኩዊድ ፎርም ይሆናል ማለት ነው። ከዛ ሊኩዊድ ፎርም ይሆንና የት ጋር ይሰበሰባል ማለት ነው። ሊኩዊድ ፎርም ሲሆን በዚችኛዋ በኩል ይሰበሰባል። ሁለት ሌየር ይታያል። እቺኛው ኢካሊፕተስ ኦይል ናት፣ ይሄኛው ደግሞ ውሃ ነው። ስለዚህ ምንድነው ልዩነቱ? ውሃ ከፍተኛ የሆነ ክብደት አለው፣ ኦይሉ ቀለል ያለ ክብደት አለው። አዎ፣ ይሄ ለ3 ሰዓት ለ4 ሰዓት ከተቀቀለ በኋላ እናወጣዋለን። ስናወጣው ምንድነው ቀስ ብለን እቺኛውን ስቶፕ ኮኳን እንከፍታለን። ቀስ ብለን እንከፍታለን። እስካሁን ውሃ ነው እየወረደ ያለው። ልክ እዛ ጋር ስደርስ ዘጋታለሁ። እንግዲህ አቶ ዮናስ ይሄ የመጀመሪያው የጉንፋን መድኃኒት እንሰጣለን ማለት ይሄ ሽታው ነው። ሳብሳ እንደውም ጉንፋን ይዘኛል። ቆይ ትንሽ ጠንከር እንዳይልብ ትንሽ ዘይት። ይሄ አላማው ምንድን ነው? ይሄ ብዙ ጊዜ በዩኒቨርሲቲ ደረጃ ከሰከንዲር በላይ ያሉ ልጆች ናቸው ይሄን ኤክስፐሪመንት የሚሰሩት። ግን ምንድን ነው ልጆቹ ከታች ጀምረው ቢያዩት እያደጉ በሚሄድበት ጊዜ ኮሌጅም ሲገቡ ምንም ሲሉ ይሄ ነገር አዲስ አይሆንባቸውም። ሀና ፈርዱሳና ቢታንያ ያው ከመምህርት ጋር በመሆን አብረው ኤክስፐሪመንቱን አሳይናል። ይሄ ውጤቱን ሞስለናል እኛ እኔና ዶክተር አለ። ይሄ ለኢቤስ ነው። ይሄ ደግሞ ለኢቤስ እንደውም ተዘጋጅቷል። ሌላ ለኢቤስ ብዙ ጊዜ ጉንፋን ይዘዋል። ሲም ካርድ ዳጊ ሲም ካርድ ጉንፋን ያጠቀዋል ብዙ ጊዜ። ዳጊ ተልኮላል። እሺ
አሁን ወደ ፊዚክስ ላብራቶሪ በመቀጠል ፊዚክስ ላብራቶሪ እሄ የተማሪዎቹ ነው የተማሪዎቹ ኤክስፐሪመንት ሲሰሩ ነው ይሄ ሜካኒክስ ይባላል ኤሌክትሮኒክስ ጋር የተያያዘ ማለት ነው ዋው እስልን እንዴት ናችሁ? እናስተምራለን። ሰላም መምህር። ቲቸሮች ተገናኙ። ሻ እናመሰግናለን ደስ ብሎናል ስለያየናችሁ በግሜ። እሺ። ስሜ አድል አህመድ ይባላል። ፓርትነሪ ሪሃን ዘከሪያ፣ ኢኽላስ ጃፈር እና መሐመድ አወል ይባላሉ። አሁን ደግሞ ምናሳያችሁ ኤሌመንቶች 104 ኤሌመንቶች አሉ። 104ቱንም በቀለማቸው መለየት አንችልም። የሰው ልጅ ከሰባት በላይ ቀለሞችን በአንዴ መለየት አይችልም። ለዛ ኤሌመንቱን ጁስት እናረግና በላይት ኤነርጂ በሰጠነው ሰዓት ኤሌክትሪኩን ጁስ በከተተን ሰዓት ላይት ኤነርጂ ይሰጠናል ማለት ነው። አንድ ኤሌመንት የተገደበለትን ያህል ቦታ ነው መሄድ የሚችለው። እዛ ደርሶ በተመለሰ ሰዓት አንድ ቀለም ለይቶ ይሰጠናል ማለት ነው። ያ አሁን ይሄንን ግሪቲንግ የሚባል መሳሪያ በመጠቀም ኤሌመንቱን እንደዚህ አርገን ወደ ሌላ አቅጣጫ አይተን ሪፍሌክስ ለሚያረግ ብርሃኑ ወደ ሌላ አቅጣጫ ግሪቲንጉን እንይዘውና ብርሃኖቹ ካለር ኮምቢኔሽኑ የተለያየ ይሆናል ማለት ነው። እሱን አይተህ ከዛ የትኛው ኤሌመንት እንደሆነ ተነግረናለህ ማለት ነው። መልካም። ወደ ሌላ አቅጣጫ አይተን ዋው ተበታት ነው። መጀመሪያ ሐምራዊ ነው ያለው። ቀለሙ ብቻ ሳይሆን ውፍረቱ ቲክነሱ ይለያያል። አዎ ይለያያል። ሁሉም ይለያያል። እሱ ነው ይቻላል። አይቱ ኮንቲኒየስ ነው ማለት መታየው ካለር መሃል ላይ ምንም አይክፍተት የለውም። አሁን ግን በዚህ በመታየበት ሰዓት ዲስኮንቲኒየስ አለ። መሃል ላይ ጥቁር አለ አይደል? እሱን የሱን ምንነት ሲጠየቅ ከዛ ምን ተባለ? ኳንተም መካኒክስ ተብሎ የሚባል ሳይንስ ወጣ ማለት ነው። ኳንተም መካኒክስ። ኳንተም መካኒክስ። አሁን ይሄን አይተህ እሺ አሁን ያየው ሜቲንግ ኦንሮስ ነግረኛል። አሃ ኮምቢኔሽኑ። አዎ ማለት ሁሉንም በተራ በተራ አይደል ያየው? አዎ አዎ። እኮ የትኛው ትክክል አንተ ያየው የትኛው? ሶስተኛው ላይ መስለኛል ይሄ። እስቲ ኒዮን ይላል። ኒዮን አዎ ኒዮን ይላል። አሁን አንተ ያልከኝ ስንተኛ ላይ ነው? እሺ ሶስተኛው ላይ ምንድነው የሚለው? አዎ ኒዮን ይላል። አዎ ዋው ራ ራ ራ ራ አሁን ይብራ? አዎ ይብራ። በጣም አመሰግናለሁ። በጣም በጣም ብራቮ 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 ማማ ብራቮ ብራቮ። እሺ በጣም አመሰግናለሁ። ብራቮ ብራቮ። ንጹህ የሆነ ልጆች ከቤታቸው ይዘው የመጡት ምግብ የሚመገቡበት ሁለተኛው ይሄ ነው። ሶስተኛው ደግሞ እዚህ ላይ አየሩ ጥሩ ሆኖ እንዲንቀሳቀስ እንዳያችሁት ግማሹን ክፍት ነው ያደረግነው። ሰፊ ቦታዎች ናቸው፣ ለመመገቢያ ምቹ ቦታዎች ናቸው ያለው። ይህ ደግሞ የኢንዶር ጌምስ አካል የሆነው ቴኒስ ነው። ሰፊ ግቢ ነው የተንጣለለ ግቢ ነው ግቢው።
ዶክተር አሚና ቆንጆ ቆይታን ያደረግነው ውስጥ ያሉትን የመማሪያ ክፍሎቹን እንደውም ደግሞ ተጓዳኝ ትምህርት ምን እንደሚያስፈልገው ያለው ነገር ሁሉ አየን። በእውነት በጣም ነው የሚያምረው። ምናልባት እንደማጠቃለያ ለተማሪዎች የሚተላለፍ መልእክት ካለ ለወላጆች፣ ትምህርት ቤቱ ደግሞ ከመደበኛ ትምህርት ውጪ ማህበራዊ ጉዳይ ላይ ምን ይሰራል? ይሄ ማህበረሰብ አቀፍ አገልግሎቶች ምናልባት ከመደበኛ ትምህርት ውጪ የሚሰራው ነገር ካለ እሱን ምታቋድሽን ደስ ይለናል። ለተማሪዎችና ለወላጆች ማስተላልፈው መልእክት እሺ፣ የትም ከመመዝገባቸው በፊት እኛ ጋር ተመዝገቡ ሳይሆን እኛ ጋር ነው ነው ምን። ሌላ በተጨማሪ ይሄ ትምህርት ቤት ቀደም እንደነገርኩ የተመሰረተው የተከፈተው በመሁራንና ትምርቱን መደገፍ በሚፈልጉ ባለሀብቶች ነው። እነዚህ ባለሀብቶች ይህን ትምህርት ከመክፈታቸው በፊት ከነዚሁ ምሁራን ጋር አብረው ሆነው የማህበረሰብ ኃላፊነታቸውን ለመወጣት በተለያዩ ትምህርት ቤቶች እየሄዱ መምህራንን የተግባር ትምህርት እንዲያስተምሩ እያገዙ ነበር። በራሳቸው ሁሉን ነገር ችለው ማለት ነው። በሻንጣ ነበር ይዘው የሚሄዱት ኬሚካሉንም ማስተማሪያውንም። መምህራንን ያሰለጥኑ ነበር ማለት ነው። መምህራኖችን ያሰለጥናሉ። አሁን ግን የኛ ትምህርት ቤት በቋሚነት ኃላፊነቱን የማህበረሰብ ኃላፊነቱን መወጣት ስላለበት ማንኛውም ተማሪ ከ9 እስከ 12 ያለ የየትኛውም ትምህርት ቤት ተማሪ ሆነ ስሙን ማስመዝገብ ብቻ ነው የሚጠበቅበት። ቅዳሜ ቀን መጥቶ እሺ ወይም መጣ የሳይንስ ትምህርትን በተግባር መማር ይችላል። አሃ፣ ከመደበኛ ተማሪዎች ውጪ የዚህ ትምህርት ቤት ከዚህ ተማሪዎች ውጪ ያልሆኑ ተማሪዎች ማለት ነው። የተማሪዎችን የትምህርት ፍላጎት መቀስቀስ ስለምንፈልግ ማገስ ስለምንፈልግ ከሌለም እንዲመጣ ስለምንፈልግ ተማሪዎች መጥተው እዚህ መማር ይችላል። ማንኛውም ተማሪ ከ9 እስከ 12 ያለ በቅዳሜ ቀን ጣዋት ላይ ስሙን ያስመዘግብልናል። ፊዚክስ እና ኬሚስትሪ ባዮሎጂ ተምረው ይሄዳሉ። በነጻ ትምህርታችን ይሄንን የሚያደርገው አንደኛ ተማሪዎቻችንን የምናስከፍለው የተጋነነ ክፍያ አይደለም፣ ትንሽም አይደለም። ግን ትምህርት ቤቱ ራሱን ይዞ መሄድ ስላለበት መምህሩም ደስ ብሎ ማስተማራል ደስ ብሎት እንዲያስተምረን ፈልጋለን። ይሄንን የሚያስፈልጉን ወጪዎችን ብቻ ያካተተ ትምህርት ክፍያ ነው የምናስከፍለውና እንደዚህም ሆኖ ተማሪዎቻችን በነጻ በክላስተር በክፍለ ከተማ በአዲስ አበባ ደረጃ እንደውም በኢትዮጵያ ማስተማር የምንችለው እጃችን ላይ ያለው ንቀት ሁሉ መስጠት እንፈልጋለን፣ ማስተማር እንፈልጋለን። ኑና እዩን። እንደዚህ አይነት ትምህርት ቤት በዚህ ደረጃ ያለ በዚህ ጥራት ያለ ትምህርት ቤት ምን ያህል ነው ክፍያው የሚለውን ምናልባት ወላጆች ቢያውቁት ጥሩ ይመስለኛል። መልካም። የአመት ክፍያው እኛ ጋር ያለው ለ9ኛ ለ10ኛ ክፍል የአመት ክፍያ 200 ሺህ ብር ነው። አከፋፈሉን ደግሞ ተገና አድርጎ ቅናሾችም አሉ። በየተርሙ ማለት ነው። በየተርሙ በአንድ ጊዜ ሲከፍሉ የተለያየ አከፋፈል ስነ ስርዓት አለ። አጠቃላይ ግን 200 ሺህ ብር ነው። ስለዚህ እሱ በየተርሙ በአራት ተርም ያው የተከፈለ 50 ሺህ ብር ነው። አንድ ለከፈለም 10% ቅናሽ አለ። የግማሽ ሴሚስተር ሲከፍሉ 5% ቅናሽ አለ። 11ኛ እና 12ኛ ያው ክፍያው 250 ሺህ ብር ነው። መመዝገቢያ 10 ሺህ ብር። ደስ የሚለው ሌላ ትልቁ ነገር ይሄ ትምህርት ቤት ከ3 ከ4 አመት በኋላ የራሱን ወጪ ችሎ ትንሽ ነገር ካለው ያ የሚውለው እዚህ መተው መማር ለማይችሉ መደገፍ ላለባቸው ተማሪዎች የሚውል ነው። በመላው ኢትዮጵያ ላይ ካሉት ላይ ሁሉንም ባንዴ ማድረስ እንኳን ባይችል በተራ እኛ ማድረስ የምንችልበት ቦታ ላይ አስተዋጽኦአችንን ለማበረከትም ጭምር ነው። የማህበረሰብ ኃላፊነቱንም የሚወጣ ትምህርት ቤት ነው ማለት ነው። በጣም ጥሩ። መልካም። ታንክ ዩ። በጣም እናመሰግናለን። እናመሰግናለን። ሎባሎ ቴል አካባቢ የሚገኝ ተማሪ ቤት ነው። ከ9ኛ እስከ 11ኛ ክፍል ምዝገባ አለ ብለዋል። በጣም ደስ የሚል ነገር ነው። ለስራችሁ ሁሉ እናመሰግናለን። ለማንኛውም አማና ማለት አደራ ማለት ነው። አደራቸው ሊወጡ ተዘጋጁ። መምህራንና የትምህርት ባለሙያዎች ይጠብቋቸዋል። ብቅ ብላችሁ ትምህርት ቤቱን ጎብኙ። ቅዳሜ ከዚህ ትምህርት ቤት ውጪ የሆናችሁ በሌላ ተማሪ ቤት የምትማሩ ደግሞ በነጻ መታችሁ የሳይንስ እውቀታችሁን ከፍ የምታደርጉበትንም አማራጭ ሰጥተዋል። አማናዎች እጅግ በጣም እናመሰግናለን። እኛ በጣም እናመሰግናለን። ያክብርልን። ሰላም ሁኑ። ጤና ይስጥልን። እናመሰግናለን።